ሰላም እንዴት ናችሁ? መዓዛ ነኝ ከባህlie ቲዩብ። እንዴት ናችሁ? ሰላም ናችሁ ሆይ? እንኳን ለ2016 የኢትዮጵያን የአዲስ ዓመት በዓል በሰላም አደረሳችሁ። እንኳን አብሮ አደረሰን። ከረጅም ጊዜ በኋላ ጠፍቼ ተመልሼ መጥቻለሁ። በጣም ብዙ ኮሜንቶች በየቪዲዮዬ ላይ ያው አሁን ላይ ባልሰራም ቪዲዮ የበፊቶቹ የሰራኋቸው ከ450 በላይ ቪዲዮዎች ይታያሉ። እነሱ ሲታዩ በየኮሜንቱ ላይ በየቪዲዮ ስር የምትጽፏቸው ኮሜንቶች ለኔ ይመጡልኛል። ምነው ጠፋሽ የት ጠፋሽ ያላችሁኝ በጣም ብዙዎች ናችሁ። በጣም አመሰግናለሁ። በሰላም ነው የጠፋሁት። በእርግጥ ከመጥፋቴ በፊት ልጠፋ እንደነበረና ሬስቶራንት ልሞክር ነው ልከፍት ነው ሞል ውስጥ ብዬ የመጨረሻ ቪዲዮ ላይ ተናግሬ ነበር። ሰርቼም ነበር ቪዲዮ በስነ ስርዓት ስለዛ አውርቼ ነው የጠፋሁት። ያው ግን ሁሉም ሰው ስለማያየው ጠይቃችሁኛል እና ደግሞ አረ እንደው አትጥፊ ምግብ እንኳን ባሰሪ ድምጽሽ ናፈቀን በጣም ናፈቅሽን ነይ ብላችሁኛል። በጣም ነው የማመሰግነው። እኔም ዩቲዩብ መስራት ናፍቆኛል። ዩቲዩብ ገንዘብ ከመስራቱ ባሻገር ፈን ነው። በጣም ያበረታል። ቤት ውስጥ ለቤተሰቦቻችን በየቀኑ ምግብ እንዲኖር ያደርጋል። ጥንቅር ያደርጋል በጣም በእውነት እና በጣም ደስ የሚል ነገር ነው ዩቲዩብ መስራት። ሁሉም ሰው ነው የሚጠይቀኝ በአካል የሚያገኘኝ ቤተሰብ የሆነ ሰው ሁሉ እንዴ ሰው ለካ እንደዚህ ስሰራ ደስ ይለው ነበር እንዴ እስክል ድረስ እንዴ አታቁም ዩቲዩብን ስሪ እንጂ ምናምን በቁም ነገር ይሉኛል ማለት ነው ሁሉም ሰዎች። እና እኔም እሰራለሁ። ብዙ የተለፋበት ነው ለመገንባት ይሄንን 248,000 አካባቢ ሰብስክራይበር ለማግኘት እንግዲህ 3 አመት 4 አመት ተለፍቶበታል። ቀላል ነገር አይደለም። ትልቅ ነገር ነው። ብዙ ነገር የሚሰራበት ነገር ነው። አሁን እንግዲህ እንደው የሆነ ቀን ቀንጨብ አድርጌ ወደ ሬስቶራንቴ ወደ ስራ ቦታዬ ስገባ ጠዋት ላይ የያዝኳቸውን በስልኬ ሰብሰብ አድርጌ ለምን እንደጠፋሁኝ ቀንጨብ አድርጌ አሳያችሁና ቪዲዮዬን በዚህ ጀምርና ከዛ በሳምንት አንድ ቀንም በ15 ቀንም ሲመቸኝ እመጣለሁ ማለት ነው። ያው መጀመሪያ አካባቢ ሁሉ ነገር አዲስ ስለነበረ በደንብ እስክለምደው ድረስ ትኩረት ሰጥቼ እሱ ላይ መስራት ስለነበረብኝ ሰመርም ቶሎ ገባ። ደግሞ በዛውም ልጆች እረፍት ሲሆኑ ቢዚ እንሆናለን። ሶሻል ላይፍም ሰመር ላይ ቢዚ ያደርገናል። ልጆችን ይዞ መንቀሳቀስ አንዳንድ ቦታ መንቀሳቀስ ይኖራል። በዛ ቢዚ ሆኜ ዛሬ ነገ ሲባል ቀኑ እንደዚህ ሄደ ማለት ነው። አሁን ይሄ እንግዲህ አካባቢውን ነው ያሳየኋችሁ መጀመሪያ ላይ። አካባቢው ይሄን ይመስላል። ያው እኔ የምኖረው ኒውዮርክ ነው ሮቸስተር። ስለዚህ ሞል ውስጥ ነው የከፈትኩት። ያው ቀንጨብ አድርጌ ያሳያችኋለሁ ማለት ነው። መዓዚ ቹትና ሬስቶራንት ብትከፍትም አልወፈረችም ማለት ነው። አሁን ሞል ውስጥ ስንገባ ይሄን ይመስላል። በጠዋት ነው ማሳያችሁ። ሬስቶራንት ያለን ፉድ ኮርት ውስጥ ያለን ከሌሎች ሱቆች እንደምታዩት ይሄ በሌላ በኩል መግቢያ ነው። ደግሞ ሌላ ቀን ስገባ ይቀር ነካ ያረኩትን ነው ማለት ነው ገጣጥሜ ማሳያችሁ። ሁሉም ሳይከፍት ነው እኛ የምንከፍተው። ምግብ የምንሰራ ሰዎች ቀድመን ለምን ሰራተኞቹም ሲገቡ ከኛ ጋር እያነሱ ሊገቡ ይችላሉ። የኛ ደግሞ ክፍት ተደርጎ የሚሸጥ ነገር አይደለም። የሚስተካከል ነገር አለው አይደል? ደግሞ የአበሻ ምግብ ሲሆን ደግሞ ትንሽ ቀደም ማለት ይፈልጋል ማለት ነው። እንግዲህ ይሄን ይመስላል ሞሉ። ትንሽ በኮቪድ ጊዜ ትንሽ ዴድ ያደረገ ነው። ኮቪድ ያልነካካው ነገር ያልጎዳው ነገር የለም። እና እኔም ደግሞ እንደዚህ ክፍት በሆነ ሰዓት ቶሎ ካልተያዘ ወደፊት አይገኝም። ስለዚህ ይሄንን ይሻለው ማለት ነው። ቦታ
ፉድ ኮርት ውስጥ ሲሆን ብዙ ነገሩ ኢዚ ነው። ይሄ ዳይኒንግ እናንተ ቴኬር አናረግም፣ ጋርቤጅ ብዙ ነገር መብራቱ፣ ውሃ፣ ጋዙ ምግብ ኩክ የምናረግበት በጋዝ እሱ ሁሉ ኪራውን ስትነጋገሩ እንትኑ ጋር ኪራው ጋር ኢንክሉድ እንዲሁም መጠየቅ ትችላላችሁ። የኔ እንደዛ ነው። በጣም ኢዚ ያደርገዋል ማለት ነው ማኔጅ ማድረጉን። ባህሌ ሬስቶራንት ችዩትና ባህሌ ኢትዮጵያን ፉድ ይሄን ይመስላል እንደምታዩት። እንግዲህ ከውስጥ ሌላ ነገር ምንም ዳይኒንግ ሰው የምናስተናግድበት ምናምን የለም። የጋራ ነው ሞል ውስጥ አይደለም። ስለዚህ ውስጡ ትልቅ ያው ኪችን አለው ማለት ነው። ማብሰያ ኪችን አለው፣ ፍሪጆች፣ ፍሪዘር፣ ወኪንግ ፍሪጅ አለው። የአትክልት መከታተፊያ ማጠቢያ ሲንኮች ምን እነሱን ደግሞ ሌላ ቀን እንግዲህ ያሳያችኋለሁ ማለት ነው። አሁን ተከፍቷል። እኔ ስደርስ ይህን ይመስላል ማለት ነው። ሌላው ኢዚ ያደረገልኝ ነገር ሞል ውስጥ መሆኑ እንደ ሌላው ኢትዮጵያ ሬስቶራንት ያልሆነው ምንድነው? በሩዝ ነው በጣም የሚበሉት። ከዚህ በፊት ኢትዮጵያ ሬስቶራንት ሄደው እንጀራ ቀምሰው የወደዱት ካልሆኑ በስተቀር ወይም አበሻ የሆነ ሰው ካልመጣ ኢትዮጵያ፣ ኤርትራ፣ እነዚህ ሱዳን ምናምን እንጀራ ያው ሶማሌ ምናምን የሆኑ ይበላሉ፣ እኛን ይጠይቁኛል። ከዛ ውጭ ያልሆነው ሰው በሩዝ ነው እንደሚበሉት። እነዚህ አሁን ሲበሉ አያቸው በእንጀራ ነው እየበሉ ያሉትና በቃ አያያዛቸው ምናምን በቃ በጣም ነው የሚያስቸግራቸው። በጣም ነው የሚቸገሩት እንጀራውን ጠቅልለው ለመብላት በጣም ረጅም ጊዜ የለመዱ ካልሆኑ ማለት ነው። እና በሩዝ ነው የሚበሉት። ኢዚ ነው። አሁን እሱ እንደዛ መሆኑ ለኔ ቀላል ሆኖልኛል። ደግሞ በጣም ነው የሚጣፍጠው ስቀምሰውን በሩዝ ምግባችን። ሳምቡሳ አለ፣ ፓስቲው አለ እና እንደ ኢትዮጵያ ሬስቶራንት ሳይሆን እኔ የራሴን ሜኑ ነው ያዘጋጀሁት። እዚህ ጋር እንደምታዩቸው ሲምፕል ካምቦ፣ ቬጂ ካምቦ፣ ሚክስድ ካምቦ፣ ስሞል ካምቦ፣ ስፓይሲ ጥብስ ምናምን እያልኩኝ አሁን ሚክስድ ካምቦ የሚለውን 2 ከቬጂቴብል ኦፕሽን 2 ከስጋ ኦፕሽን እያደረግኩ ማለት ነው። ቁርሶችም አሉኝ። ጨጨብሳ፣ ቡላ፣ ገንፎ፣ ቅንጬ፣ እንቁላል ሳንዱች፣ ሳምቡሳ፣ ፓስቲ አለኝ፣ ቡና አለ፣ ሻይ አለ። እንደዚህ በማድረግ እንግዲህ ከዩቲዩብ ወደ ማቅመስ በዚህ እንግዲህ ደረጃ ከፍ ብሏል ማለት ነው። ደግሞ ቀስ እያልን እናድጋለን ማለት ነው። እንደዚህ እንግዲህ የጠፋሁት ለዚህ ነው። ይሄንን ይመስላል ማለት ነው። በጣም ደስተኛ ነኝ። እየሰራሁ ነው። በጣም ደስ ይላል የራስን ስራ መስራት። ደግሞ ቀስ በቀስ የት እንደሚደርስ አይታወቅም። በትዕግስት ጠንክሮ መስራት ያስፈልጋል ማለት ነው። ምግቦቼ እንግዲህ እነዚህ የራሴ ምግቦች ናቸው። እንደምታዩቸው በፕሮፌሽናል የሆነ ፎቶግራፈር አምጥቼ ያስነሳኋቸው ናቸው። እነዚህን ምግቦቼን ኢንጆይ አድርጉ፣ ይዋቸው። ይሄንን ይመስላል። ከዚህ በኋላ እንግዲህ እግዚአብሔር በፈቀደ እንዳልኩት ብቅ እላለሁ ማለት ነው። መልካም ጊዜ ይሆንላችሁ። አዲሱ ዓመት የሰላም የጤና የፈለጋችሁትን የሻታችሁትን የምታገኙበት ያድርግላችሁ። ሀገራችንን ሰላም ያድርግልን እያልኩኝ እንደ በፊቱ እንግዲህ እንደ ድሮዬ ሰብስክራይብ ማድረግ፣ ላይክ ማድረግ፣ ኮሜንት ደግሞ ማድረግ አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። አዳዲስ ነገሮችን ይዤ እመለሳለሁኝ። በጣም በጣም አመሰግናለሁ ለጠየቃችሁኝ። ቻው።